ሰላም እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ህፃናት የሆድ ቁርጠት መንስኤና መፍትሄዎቹ ምንድናቸው የሚለውን ነው። የሆድ ቁርጠት ያለባቸው ህፃናት የሚያሳዩት ምልክት በቀን ከ3 ሰዓት በላይ የሆነ የማያቋርጥ ለቅሶና መነጫነጭ የሆድ መወጣጠር ሲሆን ህመሙ በሳምንት ከ3 ቀን በላይና ከ3 ሳምንት በላይ ይከሰታል። ህፃናቱ ከወትሮ የተለየና ጮክ ብለው የሚያለቅሱ ሲሆን አልፎ አልፎ ከሚከሰተው ለቅሶ ውጪ ግን ጡት በደንብ ይጠባሉ። ሌላ የህመም ምልክት ምንም አይኖራቸውም። በአብዛኛው የሚጀምረው ህፃናቱ በተወለዱ ከ3 እስከ 6 ሳምንት እድሜያቸው ሲሆን በተለይ እስከ 4 ወር እድሜ ያሉ ህፃናት ላይ የሚታይ ህመም ነው። ይህ ህመም ከ4 እስከ 6 ወር ባለ የህፃናት እድሜ ውስጥ በራሱ ጊዜ የሚጠፋ ነው። ቢሆንም ግን የልጁ ሐኪም ጋር በመውሰድ ሌላ በሽታ ለመሆኑን ማረጋገጥ ይኖርቦታል። የህመሙ መንስኤዎቹ አንደኛ የዳብሩና ያደጉ በሚሄዱ ጡንቻዎችና የነርቭ ስርዓት ምክንያት የሚፈጠር የምግብ መፈጨት ስርዓት መዛባት ሲኖር፣ ሌላኛው ደግሞ ወተት በሚጠቡ ጊዜ አብሮ ወደ ሆድ የሚገባ አየር ሲጠራቀምና የአንጀት ጡንቻዎች ሲኮማተሩ ነው። ህክምናውን በመናይበት ጊዜ የህፃናት የሆድ ቁርጠት ለወላጆች በጣም አስጨናቂ ሁኔታን ይፈጥራል። አንዳንዴ ልጆቹ በየትኛውም አይነት መንገድ ለቅሶን ስለማያቋርጡ ሁኔታው ወላጆች ራሳቸውን ለማረጋጋት ፈታኝ ሁኔታን ይፈጥራል። ስለዚህ ወላጆች ማድረግ ያለባቸው በመጀመሪያ ሌሎች ህፃናት የሚያለቅሱባቸው ምክንያቶች ካሉ እነሱን ማስተካከል። ለምሳሌ ርቧቸው ከሆነ፣ እንቅልፍ መተኛት ፈልገው ከሆነ፣ የሰውነት ሙቀት ጨምሮ ወይም ብርዷቸው ከሆነ፣ ዳይፐር ሳይመቻቸው ቀርቶ ከሆነ፣ ለምሳሌ ተጸራርተው ከሆነ፣ ዳይፐሩ ጠብቆ ታስሮ ከሆነ። ሌላው ማድረግ ያለባቸው ነገር ልጆ በጣምም ያልበዛ ወይም ያላነሰ በቂ የሆነ ጡት ወይም የጡት ወተት እያገኘ መሆኑን ያረጋግጡ። በሚያጠቡ ጊዜ ከፍ አድርገው ጀርባውንና ጭንቅላቱን በእጆ በመደገፍ ያጥቡ። ካጠቡም በኋላ ከ5 እስከ 7 ደቂቃ በማቀፍ ያስገሱ። በሚያለቅሱ ጊዜ ከፍ አድርገው ይዞ ጀርባቸውን መታ መታ እያደረጉ እንዲያገሱ በማድረግና ሌላ አዲስ ክፍል ወይም ከቤት ወደ ውጪ በመውሰድ ማንሸራሸር ይኖርባቸዋል። እንዳቀፉት ዥዋዥዌ ማጫወት ወይም የሚወዛወዝ አልጋ ላይ ልጁን በማስቀመጥ ወይም በማስተኛት ማጫወት፣ ዝቅ ያለ እና ለስላሳ የማያቋርጥ ሙዚቃ ወይም ድምፅ መልቀቅ፣ በተረጋጋበትና በማያለቅስበት ጊዜ ሆዱን ቀስ እያሉ መዳበስና ሁለቱን እግሮችን በመያዝ በቀስታ እንደ ሳይክል ማጫወት፣ ሌላው ሞቅ ባለ ውሃ ገላውን ማጠብ። ልጆች የሆድ ቁርጠት ሲይዛቸው ጡት ማጥባት ማቆም ወይም የታሸገ ወተት ይወስዱ ከነበር ደግሞ አይነቱን መቀየር ምንም ጥቅም የለውም። ዋናው ነገር ልጆ ለከፋ ነገር እንደማይዳረግ ለራስዎ በመንገር ለመረጋጋት ይሞክሩ። ከተቻለ ደግሞ ለሌላ ለሚያግዙት ሰው ልጆን ሰጥተው ርቀው በቂ የሆነ እረፍትን ይውሰዱ። በመጨረሻ ወላጆች መረዳት ያለባቸው የሆድ ቁርጠት አንደኛ ምንም አይነት ፍቱህ ህክምና የሌለው መሆኑን፣ ሁለተኛ ህፃናት ላይ ለጊዜው ምቾትን ከመንሳት ውጪ ለክፉ የማይሰጥ ህመም መሆኑን፣ ሶስተኛ እድሜያቸው እየጨመረ ሲሄድ የሚቀንስና በኋላም የሚጠፋ ህመም መሆኑን ማወቅ ይኖርባቸዋል ማለት ነው። የዛሬ ቪዲዮ የተከታተላችሁትን ይመስል ነበር። ግልጽ ያልሆነላችሁ ነገር ካለ በአስተያየት መስጫ ጥያቄያችሁን ማቅረብ ትችላላችሁ። ሌላው ደግሞ ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርስዎንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይም ካለ በአስተያየት መስጫ ያድርሱን።